ረጅም ነው በኔ ቁመት ልክ ነው እና ሳውድ ነበር ወዛም ነበር ሳሜርም እንደማታ ነበር አንተ ወለም መጥቶ ግሬ ከዛ ማለት ነው በቃ ይሄንን ነው የሚያክለው እና ልክ ታል አንተን ዘጥቀም በቃ ዶሮ ያለታዩ ወላይ በቃ ኮምፒውተር ላይ ወለም መጥቶ ግሬ ነው ዛን አላገበ ምሳሌ እንደዛ ነው ኬንቴሪ ነው ምን ነው EA Sports, it's in the game.
I'm not going to be able to do that.